ሰላም ተመልካቾቻችን ውድ የቻናል ቤተሰቦች ዛሬ ደግሞ የምናየው ቻፕተር 3 ፍሉይድ መካኒክስ የሚለውን በፓርቶች ከፋፍለን ነው የምናየው። ይህም በሁለት ክፍል ነው ላቀርብላችሁ ሞክረው አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። በመጀመሪያ እስኪ ኢንትሮዳክሽን ፓርቱን ለማየት እንሞክር። ትንሽ ከሞጁላችሁም የተወሰኑ ወጣ ያሉ ኮንሰፕቶችን እየጨማመረን ሰፋ ያለ ግንዛቤ እንዲኖራችሁ ለማድረግ ሞክራለሁ። በመጀመሪያው ኢንትሮዳክሽን ይላል። በኢንትሮዳክሽን ስር ስለ ፍሉይድ መካኒክስ ጠቅለል ያለ አንደርስታንዲንግ እንዲኖራችሁ ለማድረግ ያክል ነው። Just let us start from the definition of mechanics. Then mechanics is the oldest physical science that deals with both stationary and moving bodies under the influence of forces. It is composed of two things. One is statics and the second one is dynamics. By which statics is a branch of mechanics that deals with bodies at rest, and dynamics is a branch of mechanics that deals with bodies in motion. ስለዚህ በእንቅስቃሴ ላይ ያለ ነገርንም ቆሞ ያለ ነገርንም አንድ ላይ ጠቅለል አድርጎ የሚያጠና የፊዚክስ ብራንች ምን እንላለን? መካኒክስ ይባላል። ፍሉይድ መካኒክስን ለሁለት ከፍለን fluid statics and fluid dynamics የሚለውን እናያለን። Fluid mechanics is the science that deals with the behavior of fluids at rest, known as fluid statics, and the property of fluids in motion, which is known as fluid dynamics. And also it deals about the interaction of fluids with solids or other fluids at the boundaries. ከዚህ ጋር የተያያዙ ከፍሉይድ መካኒክስ ጋር የተያያዙ ኮንሰፕቶችን እክል አንዳንድ ፖይንቶችን ሃይድሮዳይናሚክስ ሲባል ተሰማላችሁ። The study of the motion of fluids that can be approximated as incompressible. Approximately ዴንሲቲው ኮንስታንት ነው ተብሎ የሚታሰብን ፍሉይድ ስለዛ ፍሉይድ ሞሽን የሚያጠና ሃይድሮዳይናሚክስ ይባላል። ሌላ ደግሞ ሃይድሮሊክስ የሚባል አለ። ሃይድሮሊክስ ማለት ደግሞ የሃይድሮዳይናሚክስ ሰብ ካቴጎሪ ነው። It is a subcategory of hydrodynamics which deals with liquid flows in pipe and open channels. ጋስ ዳይናሚክስ ካላችሁ ደግሞ ኮምፕረሲብል ከሆነ አንድ ፍሉይድ ደግሞ there will be a possible density changes. Then gas dynamics it deals with flow of fluids that undergo significant density changes such as the flow of gases through nozzles. አሁን ጋስ ብዙ ጊዜ ለዴንሲቲ ቼንጅ በደንብ የተጋለጠ ነው። ስለዛ የሚያጠና ሳይንስ ነው ጋስ ዳይናሚክስ ብለን የምንጠራው ማለት ነው። ቀጣይ ደግሞ ስለ ኤሮዳይናሚክስም ከዚህ ጋር የሚገናኝ ኮንሰፕት ነው። ስለዚህ ኤሮዳይናሚክስ ስትሉ ምን ያካትታል? deals with the flow of gases, especially air, over bodies such as aircraft, rockets and automobiles at high or low speeds. ብዙ ጊዜ የጋስ እና ሶሊድን ኢንተራክሽን የሚያጠና ነው ብዙ ጊዜ ኤሮዳይናሚክስ የምንለው። አሁን ብዙ ኤርክራፍቶች ቦዲያቸው ዲዛይን የሚደረገው፣ ሮኬቶች ዲዛይን የሚደረጉት፣ አውቶሞቢሎች ዲዛይን የሚደረጉት ብዙ ጊዜ ከኤር ጋር ከጋስ ጋር ያላቸውን ኢንተራክሽን ከግምት በማስገባት ነው ማለት ነው። ሜትሮሎጂ፣ ኦሽኖግራፊ ኤንድ ሃይድሮሎጂ እያሉ የሚቀጥሉ ኮንሰፕቶች አሉ። እነሱ ደግሞ እነዚህ ሶስቱ ብዙ ጊዜ ተቀራራቢነት ያላቸው ኮንሰፕቶች ናቸው። ስለምን የሚያጠኑ ናቸው? ዲል ዊዝ ናቹራሊ ኦከሪንግ ፍሎውስ። እነዚህን ያካተትኩላችሁ ጀስት ከፍሉይድ መካኒክስ ጋር አያይዛችሁ እንድታያቸው ወይ ደግሞ ከነሱ ጋር ተቀራራቢነት ያላቸው ኮንሰፕቶች ስለሆኑ ነው። እስኪ አሁን ደግሞ ሞር ስፔሲፊካሊ ዋት ኢዝ ኤ ፍሉይድ ወደሚለው ወደኛው ኮንተንት እንመለስ። Fluid is a substance in the liquid or gas phase. አሁን እዚህ ጋር የፍሉይድን ደግሞ ከሶሊድ ጋር የሚለያይበትን ኬስ ስታዩ a solid can resist an applied shear stress by deforming. አሁን shear stressን ወይ ደግሞ ፓራለል ፎርስን አንድ ሊኩዊድ ላይ አፕላይ ስታረጉና ሶሊድ ላይ አፕላይ ስታረጉ የሁለቱ ልዩነት ምንድነው? ፍሉይድ ያንን shear stress ሬዚስት ማድረግ አይችልም ፍሉይድ ሲሆን። ሶሊድ ሲሆን ግን ያንን shear stress means a force which is parallel to the surface ማለት ያ ምን ይባላል? shear stress ይባላል። ፓራለል ከሆነ ለሰርፌሱ then
ሶሊድ ላይ አፕላይ ሲሆን ሬዚስት ያደርገዋል። ምን በመሆን ዲፎርም በመሆን። አሁን እዚህ ጋር የተቀመጠውን ኤግዛምፕል ስዕሉን ተመልከቱ። እዚህ ጋር ያለውን ስዕሉ ላይ እንደምታዩት እዚህ ጋር የተቀመጠው መጀመሪያ እንደዚህ አይነት ሼፕ የነበረው ራበር ነበረ። ከዛ በኋላ ፎርሱ አፕላይ ሲሆን ምን አይነት ሼፕ ኖረው? እንደዚህ አይነት ሼፕ ኖረው። ልክ ወደዚህ ነው አፕላይ የተደረገው። ወደዚህ ሆልድ አድርጎ የሚይዘው ፎርስ አለ። ወደዚህ አፕላይ ሲሆን ዲፎርምድ ነው የሆነው። ዲፎርምድ ሆነ እንጂ ትራንስሌሽናል ሞሽን አላካሄደም። ወደዚህ ቦታውን ለቆ ሞሽን አልጀመረም ማለት ነው። ይሄ አንድ የሶሊድ ቢሄቪየር ነው። ሶሊድ ከፍሉድ የሚለየው ፕሮፐርቲ ነው ማለት ነው። ፍሉድን ደግሞ ከሶሊድ የሚለየውን ኮንሰፕት የሚለየውን ፕሮፐርቲ ስታዩ ፍሉድ ዲፎርምስ ኮንቲኒየስሊ አንደር ዘ ኢንፍሉዌንስ ኦፍ ኤ ሺር ስትረስ ኖ ማተር ሃው ስሞል። አሁን የሆነ ውሃ ቁጭ አድርጋችሁ ወይ ደግሞ የሆነ ጋስም ይሁን ሊኩዊድ ቁጭ አድርጋችሁ እንደዚህ ያለ ፍሉድ ካላችሁ ለምሳሌ ፓራለል ቱ ዘ ሰርፌስ የሆነ ፎርስ አፕላይ ስታደርጉ ያ ሙቭመንት ይጀምራል። ዲፎርምስ ኮንቲኒየስሊ ማለት ነው። ያ ኮንቲኒየስ ዲፎርሜሽኑ ምንን ይፈጥራል? ፍሎ ኦፍ ፍሉድን ይፈጥራል ማለት ነው። ቀጥሎ እዚህ ጋር ግን ስለ ፍሉድ ስናወራ ትንሽ ስለ ሊኩዊድ እና ስለ ጋስ ፕሮፐርቲ ሳንጠቅስ ማለፍ የለብንም። In a liquid, groups of molecules can move relative to each other, but the volume remains relatively constant because of the strong cohesive forces between the molecules. በየሞለኪውሎቹ መካከል ምን አለ? cohesive force አለ። strong cohesive force ስላለ ቮሊዩሙ ሪሌቲቭሊ ምን ይሆናል? ኮንስታንት ቮሊዩም ይኖራቸዋል ሊኩዊዶች። then as a result ምን አለ? liquid takes the shape of the container it is in and it forms a free surface in a larger container in a gravitational field. gas ስትመጡ a gas expands until it encounters the walls of the container and fills the entire available space. አሁን ጋስ ስትመጡ ግን available የሆነ ስፔሱን እንዳለ ፊል እያደረገ ነው የሚወጣው። this is because the gas molecules are widely spaced and the cohesive forces between them are very small. አሁን እዚህ ጋር ክሪቲካል የሆነ ዲፈረንሳቸውን እዚህ ጋር ተመልከቱ። this is because አለ the gas molecules are widely spaced and the cohesive forces between them are very small. አሁን ሊኩዊድ ኮሄሲቭ ፎርሱ ሃይ ስለሆነ ሃይሊ አትራክትድ ይሆናሉ ሞለኪውሎቹ ቱ ኢች አዘር። ወደ ጋስ ስትመጡ ግን ኮሄሲቭ ፎርሱ ቢትዊን ዘ ሞለኪውልስ ኢዝ ቬሪ ስሞል ነው ብሏል። ቬሪ ስሞል ስለሆነ ብዙም እርስ በርስ አይሳሳቡም። ከዛ ፍሪ ስፔስ ባገኙበት ዳይሬክሽን ሙቭ ያደርጋሉ፣ ፍሎ ያደርጋሉ። ይሄ ሌላኛው ዲፈረንሳቸው ነው። አፕሊኬሽን ኤሪያ ኦፍ ፍሉድ ሜካኒክስ ብዙ አፕሊኬሽኖች አሉት። እነዚህን ነገሮች ዲል የምናደርግበት አንዱ አፕሊኬሽን ኤሪያ ኦፍ ፍሉድ ሜካኒክስ ነው። እዚህ ጋር ስለ ጂኦተርማል ስታዩ ከውስጥ የሚወጣው እምቅ እንፋሎት እሱ የግድ በፍሉድ ሜካኒክስ ነው ትሪት ተደርጎ ትክክለኛውን አገልግሎት እንዲሰጥና ኤሌክትሪክ ጄኔሬት እንዲያደርግም እናደርግበት ሜተድ አንድ ፍሉድ ሜካኒክስን ዲል በማድረግ አፕላይ በማድረግ ነው። እዚህ ጋር ሙቭመንት ኦፍ ኤሺፕ ታያላችሁ። ኤርክራፍት ኤንድ ስፔስ ክራፍት ይሄ ሌላኛው የፍሉድ ሜካኒክስ ኮንሰፕት አፕሊኬሽን ነው። እዚህ ጋር ስትመጡ ዊንድ ተርባይንስ አለ። ይሄ ሌላኛው አፕሊኬሽን ነው። እዚህ ጋር ፓይፒንግ ኤንድ ፕላምቢንግ ሲስተምስ ጋር እዚህ ጋር አሁን የቬሂክሏን የመኪናዋን ሼፕ ስታዩ ይሄ ሼፕ እንደዚህ ዲዛይን የሚደረገው ከኤሮዳይናሚክስ ጋር ያላትን ኢንተራክሽን በማጥናት ነው። እነዚህ ሁሉ አፕሊኬሽኖቹ ናቸው። ፈርዘር እናንተ ደግሞ ልትሄዱባቸው ትችላላችሁ። ሌላ ደግሞ እዚህ ጋር ጠቅለል ባለ ኮንሰፕት ማየት የምንፈልገው እንድትይዙልኝ የምንፈልገው ክላሲፊኬሽን ኦፍ ፍሉድ ፍሎስ የሚል አለ። ፍሉድ ፍሎ በብዙ መልኩ ክላሲፋይ ይደረጋል። ይሄኛው ወደ ቻፕተር 3 አጋማሽ አካባቢ ላይ የምንደርስበት ቢሆንም ግን መጀመሪያ ላይም መሰጠት ያለበት ታይትል ነበረ። ምክንያቱም አጠቃላይ ቻፕተሩ ስለ ፍሉድ ሜካኒክስ ከሆነ ድረስ አጠቃላይ የፍሉድን ፕሮፐርቲ መጀመሪያ ላይ ነው ዲል መደረግ ያለበት ብዬ ስላሰብኩኝ ወደ መጀመሪያ ላይ ወደዚህ ሳብ አድርጌዋለሁ። ይሄንን ካየን በኋላ
ወደ ፕሮፐርቲስ ኦፍ በልክ ማተር እንሄዳለን ማለት ነው። እዚህ ጋር ስትመለከቱት ምንድነው ኢንተርናል ኤን ቨርሰስ ኤክስተርናል ፍሎ የሚል አለ። ኤክስተርናል ፍሎ የሚለው the flow of an unbounded fluid over a surface such as a plate, a wire or a pipe። እዚህ ጋር ቴኒስ ቦል አለች ላይ እቺ የምታዩት ነጭ ሆና ቴኒስ ቦል ናት፣ የሜዳ ቴኒስ ኳስ ናት። አሁን እሷ በአየር ላይ ሙቭ እያደረገች ኤሮዳይናሚክሱ ጋሲየስ ፓርቲክሎቹን ይኸው ሙቭመንታቸውን ሙቭ እያደረጉ ነው እንደዚህ። አሁን ይሄ የፍሉድ ፍሎ ኤክስተርናል ፍሎ ነው። ለማን ከማን አንግል ስታዩት ከቦሏ አንግል ስታዩት ይሄ ሙቭመንቱ ኤክስተርናል ፍሎ ይባላል። ኢንተርናል ፍሎ is the flow in a pipe or duct if the fluid is completely bounded by solid surfaces። አሁን በቱቦ ውስጥ የሚካሄድ የፍሉድ ፍሎ ካያችሁ እሱ ኮምፕሊትሊ ምንድነው ኢንተርናል ፍሎ ነው። ሌላው ደግሞ ኮምፕረሲብል ቨርሰስ ኢንኮምፕረሲብል ፍሎ ኦፍ ፍሉድ ብለን ክላሲፋይ ማድረግ እንችላለን። ከዴንሲቲ ጋር አያይዛችሁ ነው ኮምፕረሲብል እና ኢንኮምፕረሲብል ብላችሁ ክላሲፋይ የምታደርጉት። if the density is constant then that flow of the fluid is known as incompressible flow። or እዚህ ሁለተኛው ላይ ስትመጡ ደግሞ ያ ፍሉድ ዴንሲቲው ቫሪ የሚያደርግ ከሆነ ምን ይሆናል? ፍሉድ ፍሎ ኮምፕረሲብል ፍሎ ይባላል ማለት ነው። እዚህ ጋር ኮምፕረሲብል ፍሉድ አለ ኤግዛምፕል፣ እዚህ ጋር ደግሞ ኢንኮምፕረሲብል ፍሉድ አለላችሁ። ኮምፕረሲብል ከሆነ እዚህ ጋር ፎርስ ዳውንዋርድ ፎርስ አፕላይ ስታደርጉ የሆነ ፒስተን ቢኖራችሁ ለምሳሌ በፒስተን አፕላይ ስታደርጉ እዛ ፍሉድ ላይ ኮምፕረሲብል ከሆነ አያችሁ ቮሊዩሙ ዲክሪዝ ያደርጋል። ኢንኮምፕረሲብል ፍሉድ ከሆነ ግን እዚህ ጋር ዳውንዋርድ ፎርስ አፕላይ ስታደርጉ ምንም ኮምፕረስድ አይሆንም። ቀጣይ ላሚናር ቨርሰስ ተርቡለንት ብለን ክላሲፋይ እናደርጋለን። ላሚናር ፍሎ ካለን the highly ordered fluid motion characterized by smooth layers of fluid. The flow of high viscosity fluids such as oils at low velocities is typically a laminar። አሁን እዚህ ጋር ስዕሉን ተመልከቱት። እዚህ ስዕል ላይ የመጀመሪያውን ስዕል ላሚናር የላሚናር ታይፕ ኦፍ ሞሽን ነው። አሁን ቬሪ ስሙዝ ነው ስታዩት፣ ስሙዝ የሆነ ሙቭመንት ነው እያካሄደ ያለው። አሁን አሲዩም አድርጉ እስኪ ዘይት የሆነ ሊሾ ላይ ሲሚንቶ ላይ ብትደፉ አይነት ነገር አስቡ። ኦርደርድ የሆነ ሙቭመንት ነው ያ ዘይት ፍሎ የሚያደርገው። ያ የምን ኤግዛምፕል ሊሆን ይችላል? የላሚናር ፍሎ ሊሆን ይችላል ማለት ነው። ሁለተኛ ላይ ስትመጡ ደግሞ ተርቡላንት ፍሎ የሚላለ። ተርቡላንትን እዚህ ሶስተኛውን ፊገር ተመልከቱት። ተርቡላንት የሚለው ሶስተኛውን ፊገር ተመልከቱት። ተርቡላንት is matched with this figure። አሁን በጣም የተረበሸ በሚለው ተርጉሙት። ለምሳሌ ስሙዝ ያልሆነ ሰርፌስ ላይ በዛ ያለ ውሃ ስትደፉ የሚያሳየው ሙቭመንት ማለት ነው። አሁን እዚህ ጋር የምታዩት አይነት ሞሽን it is a kind of turbulent flow. the highly disordered fluid አሁን ዲፊኒሽኑን ተመልከቱት። the highly disordered fluid motion that typically occurs at high velocity and is characterized by velocity fluctuations። አሁን እያንዳንዱ ፍሉድ እያንዳንዱ ፖይንት ላይ ብትመለከቱት እዚህ ጋር የነበረችው ፍሉድ ፓርቲክል እዚህ ጋር ስትደርስ ወይ ቬሎሲቲዋ ይጨምራል ወይ ይቀንሳል። እዚህ ጋርም ስትደርስ ቬሎሲቲዋ ወይ ይጨምራል ወይ ይቀንሳል። እዚህ ጋርም ስትደርስ እንደዛው ቪ ፍላክቹዌት ያደርጋል። ቬሎሲቲው ምን ያደርጋል ማለት ነው? it fluctuates the velocity fluctuates። this one is one property of the turbulent flow types። ሌላው ትራንዚሽናል ፍሎ የሚባል አለ። ትራንዚሽናል ከሆነ አሁን እዚህ ጋር ሁለተኛውን ስዕል ስትመለከቱት ሚዲየም ነው። አሁን a flow that alternates between being laminar and turbulent። አንዳንዴ ይፈጥናል፣ ቬሎሲቲ ፍላክቹዌት ያደርጋል። በሰከንዶች ልዩነት ደግሞ ቬሎሲቲው ወደ ኮንስታንትነት ይመለሳል። ኦርደርድ የሆነ ሙቭመንት ያካሂዳል። እንደዚህ አይነት ሙቭመንት ከሆነ ግን ትራንዚሽናል ሙቭመንት ወይ ደግሞ ትራንዚሽናል ፍሎ ኦፍ ፍሉድ ብለን እንይዘዋለን ማለት ነው። ሌላው ደግሞ ስቲዲ ቨርሰስ አንስቲዲ ፍሎ ነው። ስቲዲ ቨርሰስ አንስቲዲ ፍሎ። the term steady implies no change at a point with time። ስቲዲ ከሆነ ያ ሞሽን if there is no acceleration, if acceleration is zero, we can say the motion of that fluid is known as a steady flow.
and if there is an acceleration አሁን እዚህ ስዕል ላይ ስትመለከቱት የመጀመሪያው ስቲዲ ፍሎ ነው የሁለተኛው ደግሞ ነን ስቲዲ ወይ ደግሞ አንስቲዲ ፍሎ ነው እዚህ change in v እዚህ የመጀመሪያው ላይ ስትመለከቱት change in v dv by dt 0 ነው ያ ማለት አክሰለሬሽኑ 0 ነው ማለት ነው ሁለተኛው ላይ ስትመለከቱት ደግሞ dv by dt is differ from 0 ነው ያ ማለት acceleration አለው ማለት ነው acceleration አለው ማለት there is a variation of velocity or a variation of speed ማለት ነው ያ ካለ that flow is known as unsteady flow እንለዋለን ማለት ነው ይሄንንም ደግሞ depending on there is a velocity is constant or not ከሚለው አንግል ዲፋይን ስናደርገው ነው የታይፕ ኦፍ ፍሎውን ማለት ነው ስለዚህ ጀነራል ኢንትሮዳክሽን ይሄን ያክል ካለን በቀጣይ ደግሞ ወደ ፕሮፐርቲስ ኦፍ በልክ ማተር ወደሚለው እንሻገር አሁን ፕሮፐርቲስ ኦፍ በልክ ማተር ወደሚለው እንሻገራለን ሜን ኮንሰፕቶችን ቶሎ ብለን እናይና ከዛ ወደ ቀጣዩ እንሻገራለን ማለት ነው መጀመሪያ what does bulk matter የሚለውን እናየው እስኪ so bulk matter refers to a piece of matter composed of sufficiently many building blocks it may be elementary particles atoms molecules in such a way that a simple statistical description is appropriate በውስጡ ብዙ ኤሌመንተሪ ፓርቲክሎች ካሉት ኤሌመንተሪ ፓርቲክልስ የምንላቸው ለምሳሌ ኤሌክትሮንስ ኤሌመንተሪ ፓርቲክልስ ነው ኳርክስ አሁን ኳርክ ኤሌመንተሪ ፓርቲክልስ ነው እነዚህን የመሳሰሉ በጣም ብዙ በሺም ወይ በሚሊየንም የሚቆጠር በውስጡ ያለው ኦብጀክት ምን እንለዋለን ማለት ነው በልክ ማተር እንላለን ማለት ነው ብዙ ኤሌክትሮኖች ብዙ ኳርኮች አሉት ማለት ያ ነገር ፕሮቶንም ይኖረዋል ኒውትሮንም ይኖረዋል ማለት ነው እዚህ ጋር አንድ ልትይዙ የሚገባው ፕሮቶን እና ኒውትሮን ኤሌመንተሪ ፓርቲክልስ አይደሉም ሰብ አቶሚክ ፓርቲክልስ ነው የሚባሉት በአተም ውስጥ የሚገኙ ፓርቲክሎች ናቸው እንጂ እነሱ በራሳቸው ኤሌመንተሪ ፓርቲክልስ አይደሉም ምክንያቱም በውስጣቸው ፕሮቶንን ከወሰዳችሁት ለምሳሌ ፕሮቶን ብቻውን በውስጡ ሌላ ስሞለር ፓርቲክሎች አሉት ሶስት ኳርኮች በውስጡ አሉት it composes 3 quarks ኒውትሮንንም ብትወስዱት እንደዛው ኒውትሮንም 3 ኳርኮች በውስጡ አሉ 3 ኳርኮች በውስጡ አሉ ኤሌመንተሪ አይባሉም ማለት ነው በልክ ማተር ከኖረን ደግሞ ፕሮፐርቲው በምንድነው ዲፋይን የሚደረገው በቴምፕሬቸር በቪስኮሲቲው በኤላስቲሲቲው በእነዚህ ፕሮፐርቲው ዲፋይን ይደረጋል በሌላ አገላለጽ በልክ ማተርን የምናየውና የምንዳስሰው ማተር ወይ ደግሞ ኦብጀክት ብለን ዲፋይን ልናደርገው እንችላለን አሁን ከበልክ ማተር ደግሞ አንድን ፕሮፐርቲ ስንወስድ ኤላስቲሲቲ አንድ ፕሮፐርቲ ነው የበልክ ማተርስ ማለት ነው አሁን በኤላስቲሲቲ ስር ደግሞ ያሉ ክላሲፊኬሽኖችን እናያለን the first one is about the elastic material are materials that regain their original shape and size when the deforming force is removed አሁን እዚህ ስዕሉ ላይ ያሉ ኦብጀክቶችን ተመልከቱ ብር ላስቲክ አላችሁ እዚህ ጋርም ደግሞ የልብስ ላስቲክ አላችሁ ላስቲክ ማለት ነው አንዴ እዚህ ይሄንን ፎርስ አፕላይ አድርጋችሁ አንዷን ወስዳችሁ ከውስጡ ፎርስ አፕላይ አድርጋችሁ ስትሬች ብታረጉት ከዛ ያ ፎርሱ ሪሙቭድ ከሆነ በኋላ ኦሪጂናል ሼፑን ሪጌን ያደርጋል ያ እንደዚህ አይነት ማቴሪያሎች ምን ይባላሉ ኤላስቲክ ማቴሪያል ይባላሉ ሌላው ደግሞ ኤላስቲክ ዲፎርሜሽን ነው is a reversible deformation by a force applied within the elastic limit is a reversible deformation by a force applied within the elastic limit አሁን ኤላስቲክ ዲፎርሜሽን ከሆነ አንድ ፎርስ አፕላይ ስታረጉት ዲፎርምድ ይሆናል ቼንጅ ኢን ሳይዝ ኢን ሼፕ ይኖራል ማለት ነው ያ ቼንጅ ኢን ሼፕ ግን ፎርስ አፕላይድ ከሆነ በኋላ ምን ይሆናል ሪቨርሲብል ይሆናል ሪጌን ያረጋል ስለዚህ ሪጌን ማድረግ የሚችል
shape deformation ከሆነ elastic deformation እንለዋለን። it is within the elastic limit ከኤላስቲክ ሊሚት ውጪ መሆን የለበትም። አንድ ኤላስቲክ ማቴሪያል ላይ ፎርስ አፕላይ ስናደርግ ከኤላስቲክ ሊሚቱ ውጪ ፎርስ አፕላይ ካደረግን ያ ነገር ሪቨርሲብል ዲፎርሜሽን አይሆንም ማለት ነው። ሪቨርሲብል ዲፎርሜሽን አይሆንም። ሌላው ደግሞ ፕላስቲክ ማቴሪያልስ የሚባለው ነው። they do not regain their original shape and size when the deforming force is removed አሁን ዲፎርሚንግ ፎርሱ ሪሙቭድ ከሆነ ምንድነው ማለት ነው? ኦሪጂናል ሼፓቸው ሪጌን የማያደርጉ ከሆነ ያ ምን ይባላል? ፕላስቲክ ማቴሪያልስ it's known as plastic materials ያ ቀጥታ ወደ መሰበር ነው የሚሄደው። ፎርስ አፕላይ ስታደርጉት አይለጠጥም ማለት ግን ወደ መሰበር ይሄዳል። እንደዛ አይነት ማቴሪያልስ ፕላስቲክ ማቴሪያልስ ይባላሉ። ፕላስቲክ ዲፎርሜሽኑ የሚባለው ምንድነው? beyond elastic limit a force applied on an object causes permanent and reversible deformation አንድ ፎርስ አፕላይ ከተደረገ በኋላ ያንን ኦሪጂናል ሼፑን ማግኘት አይችልም፣ ሪቨርሲብል አይደለም ማለት ነው። ወደ መጀመሪያው ሼፕ የሚመለስ የዲፎርሜሽን ካይንድ አይደለም። ያ ምን ይባላል? ፕላስቲክ ዲፎርሜሽን ይባላል ማለት ነው። then the elastic properties of solid materials are described in terms of stress and strain አሁን የኤላስቲክ ፕሮፐርቲ እያንዳንዱ ማቴሪያል ኤላስቲክ ፕሮፐርቲው በሁለት ኮንሰፕት ነው ዲፋይን የሚደረገው። በምንና በምን? በስትረስ እና በስትሬን። አሁን ፎከሳችን ምንድነው? እነዚህ ሁለቱ ኮንሰፕት ላይ ነው። ስትረስ እና ስትሬን የሚባሉ ሁለት ኮንሰፕቶች አለን። ምንን ዲፋይን የሚያደርጉ? ኤላስቲክ ፕሮፐርቲስን ዲፋይን የሚያደርጉልን ማለት ነው። አሁን ከመጀመሪያው እንጀምር። what is stress ከሚለው stress is a quantity that contains information about the magnitude of force causing the deformation አሁን stress ምንድነው ማለት ነው? አሁን እዚህ ጋር አንድ ኦብጀክት ካላችሁ ፎርስ አፕላይ ስታደርጉበት ያ ፎርስ ምን ይፈጥራል? ዲፎርሜሽን ይፈጥራል። የሆነ ቼንጅ ኢን ወይ ደግሞ እንደዚህ አይነት ማቴሪያል ወሰዱ። ልክ ፎርስ አፕላይ ስታደርጉ if there is some elongation የሳይዝ ወይ ደግሞ የሌንግዝ ቼንጅ ከተፈጠረ ስለ ሌንግዝ ቼንጁ አይመለከተውም ስትረስ። ስትረስ የሚመለከተው ስለማን ነው? አፕላይ ስለተደረገው ፎርስ ብቻ ነው። ያ ፎርስ ምን ያክል ነው አፕላይ የተደረገው፣ በምን ያክል ኤሪያ ላይ ደግሞ አረፈ ብሎ የሚያጠና ከሆነ ያ ስትረስ ይባላል። then force over area so it gives information about the magnitude of force causing the deformation ከዛ strain ጋር ስትመጡ strain is a dimensionless quantity that gives the amount of deformation of an object or medium under stress በምን ያክል ዲፎርምድ ሆነ ብለን የምናጠናበት ፊዚካል ኳንቲቲ ምን ይባላል? ስትሬን ይሆናል። አሁን ስትሬን ምንድነው ፎከሱ? በምን ያክል ዲፎርምድ ሆነ ያ ኦብጀክት ነው። ማግኒቲዩድ ኦፍ ዘ ዲፎርሜሽን ነው የሚመለከተው ስትሬን። ስትረስ ማግኒቲዩድ ኦፍ ዘ ፎርስ ነው። ስትሬን ደግሞ ማግኒቲዩድ ኦፍ ዘ ዲፎርሜሽን ነው። አሁን ፎርሙላው ጋር ስንመጣ ምንድነው? ስትሬን ቼንጅ ኢን ኮንፊግሬሽን ኦቨር ኢኒሺያል ኮንፊግሬሽን። አሁን እዚህ ጋር በደንብ ተመልከቱ። አሁን ስትሬን ቼንጅ ኢን ኮንፊግሬሽን አለ። ቼንጅ ኢን ኮንፊግሬሽን የሚለው ቼንጅ ኢን ኮንፊግሬሽን የሚለው ማንን የሚወክል ነው? either it is length, either it or it is area or it may be volume ከሶስቱ አንዱ እዚህ ጋር ያስገባን እናያለን ማለት ነው። change in configuration over initial configuration አሁን based on the configuration then the configuration may be it is in length or it may be in surface. It may be surface, that means it may be in area, or that configuration may be volume. አሁን ያለን የኮንፊግሬሽን ታይፕ ላይ ዲፔንድ ሆነን ስትረስ እና ስትሬንን በእነዚህ በሶስቱ እንከፋፍላለን ማለት ነው። በሌንግዝ፣ በሰርፌስ እና በቮሊዩም based on the configuration we can classify stress and strain into three
ካይንድስ። አሁን ሶስቱ ካይንዶች ምንድናቸው የሚሉትን እንይ። ካይንድስ ኦፍ ስትረስ ኤንድ ስትሬን። አሁን የመጀመሪያው ቴንስል ስትሬን ነው። አሁን ኮንፊግሬሽኑ ሌንግዝ ከሆነ ኮንፊግሬሽናችን ሌንግዝ ከሆነ ምን ተብሎ ይጠራል? የስትረስ እና የስትሬን ታይፑ ቴንስል ተብሎ ይጠራል። አሁን እዚህ ጋር ተመልከቱ። እዚህ ስዕል ላይ ያለውን ስትመለከቱት አሁን አጠር ባለ መንገድ እንዴት መያዝ እንችላለን የሚለውን እሱ ላይ ያተኩሩ። አሁን ቴንስል ሚንስ ቴንስል ከምን ጋር ፕሮፖርሽናል ነው? ከሌንግዝ ጋር። አሁን ኮንፊግሬሽናችሁ ሌንግዝ ከሆነ ቴንስል የሚለውን ስያሜ ይወስድና ቴንስል ስትረሱ ቴንስል ስትረስ ይባላል። ስትሬን ደግሞ ቴንስል ስትሬን ይባላል። እዚህ ጋር እንደምትመለከቱት አንድ ሮድ አላችሁ። ሮዱ ላይ ፎርስ አፕላይ ሆነ። እዚህ ጋር እንደምታዩት ይሄ ፎርስ ፐርፐንዲኩላር ይባላል። ከማን ጋር ነው ፐርፐንዲኩላሩ? እዚች ጫፏ ላይ የምታዩዋትን ጫፏ ላይ ያለችውን ክሮስ ሴክሽን ተመልከቷት። ከሷ ክሮስ ሴክሽን ጋር ከሰርክሏ ሰርፌስ ጋር ፐርፐንዲኩላር ነው ይሄ ፎርሱ ማለት ነው። ፐርፐንዲኩላር ነው የሚፈጥረው ይሄ ፎርስ። ለዛ ነው ፐርፐንዲኩላር ፎርስ የምንለው። እዚህ ጋር ፎርሙላው ላይ በደንብ ጥንቃቄ አድርጉ። እዚህ ፎርሙላ ላይ ጥንቃቄ የምታደርጉት ምንድነው? ፎርስ ፐርፐንዲኩላር ፎርስ ኦቨር ኤሪያ የሚለው ቶታል ሰርፌስ ኤሪያ ኦፍ ዘ ሮድ አይደለም፣ እንዳለ የሰርፌስ ኤሪያውን አይደለም። የትኛውን ኤሪያ ነው? የኢንድ የቲፕዋን የሮዱን ቲፕ ክሮስ ሴክሽናል ኤሪያ ነው። ያችን ኤሪያ ነው ከግምት የምናስገባው እንጂ ሰርፌስ ኤሪያው አይመለከተውም። ከቴንስል ስትረስ ጋር ምንም የሚያገናኘው ነገር የለም ማለት ነው። ስለዚህ ካልኩሌሽናችሁ የሚመለከተው የትኛውን ነው ማለት ነው? አፕላይድ ፎርስ ኦቨር ዘ ክሮስ ሴክሽናል ኤሪያ ነው የሚሆነው ማለት ነው። ይሄ ምን ይሰጣቸዋል? ቴንስል ስትረስ ይሰጠናል ማለት ነው። ወደ ቴንስል ስትሬን ስንሄድ ቴንስል ስትሬን ምን ላይ ነው ፎከሱ? ቼንጅ ኢን ኮንፊግሬሽን ላይ ነው። አሁን ፐርፐንዲኩላር ፎርስ አፕላይ ካደረጋችሁ በኋላ ይሄን ያክል ኤሎንጌትድ ከሆነ ቼንጅ ኢን ኮንፊግሬሽን ከተፈጠረ ቼንጅ ኢን ኤል አለን እዚህ ጋር። ከዚህ እዚህ ድረስ ደግሞ ምንድነው ኤል ኖት አላችሁ። ከዛ ቴንስል ስትሬን የሚመለከተው ማንን ነው? ቼንጅ ኢን ኤልን እና ኤል ኖትን ይመለከተዋል ማለት ነው። ከዛ ምን እናደርጋለን? ቴንስል ስትሬን is equal to change in configuration. Our configuration is length over the original length which is L naught. እንደዚህ አድርገን ካልኩሌሽናችን በዚህ ፎርሙላ ካልኩሌሽናችንን መስራት እንችላለን ማለት ነው። አሁን ቼንጅ ኢን ኤሉ ቼንጅ በፎርሱ አማካኝነት በፐርፐንዲኩላር ፎርሱ አማካኝነት የተፈጠረውን ቼንጅ ኢን ሌንግዝ ተጠቅመን ይሄንን ሶልቭ ማድረግ እንችላለን ማለት ነው። በቀጣይ ደግሞ የምትመለከቱት ሺር ስትረስ ኤንድ ስትሬን ነው። ሺር ስትረስ ደግሞ ሺር ማለት ሰርፌስ ማለት ነው። ምን ላይ ነው ኮንፊግሬሽናችን? ሰርፌስ ይሆናል ማለት ነው። ኮንፊግሬሽናችን ሰርፌስ ይሆናል። ሰርፌስ ሲሆን ደግሞ ከሌንግዝ ይልቅ ኤሪያ ነው የምንጠቀመው። ኤሪያ ቤዝድ ነው ማለት ነው። እዚህ ጋር በደንብ የምትመለከቱት ምንድነው? ቴንስል ስትረስ ላይ ፎርስ ፐርፐንዲኩላር ተጠቀመን። ሺር ስትረስ ላይ ግን ፎርስ ፓራለል ነው የምንጠቀመው። አሁን እዚህ ስዕሉ ላይ ተመልከቱ። ወደ ስዕሉ ስትመጡ እዚህ ጋር አንድ አፕላይድ የሚሆን ፎርስ አለ። እዚህ ጋር ደግሞ ሌላ ፎርስ አለ አፕላይድ የሚደረግ። ያ ፎርሱ ሁለቱም ለሰርፌሱ ምንድነው? ፓራለል ነው። እዚህ ጋር የምንጠቀመው ፓራለል ፎርስ ነው። ኤፍ ፓራለል ነው የምንለው። ኤፍ ፓራለል ኦቨር ዘ ሰርፌስ ኤሪያ። ሺር ስትሬን ጋር ስትመጡ ደግሞ ትንሽ ከሌላው ለየት ይላል ፎርሙላው። እዚህ ጋር ኤክስን እና ኤችን ነው የምንጠቀመው። አሁን እዚህ ጋር ልባርጎ እዚህ ጋር አንድ ቦክስ አላችሁ እንበል። አንድ ቦክስ ካላችሁ ከዛ ፎርስ አፕላይ ያደርጉበት። ከዚህ በኩል አንድ ፎርስ አፕላይ ያደርጉበት።
ከዚህ በኩልም አንድ ሌላ ፎርስ አፕላይ ያደርጉበት። ከዛ በኋላ ምን አይነት ሼፕ ሊኖረው ይችላል? ይሄ ቦክስ ይሄ ሶሊድ እንደዚህ አይነት ሼፕ ሊኖረው ይችላል። ዲፎርምድ ይሆናል ማለት ነው። ከዛ በኋላ መጀመሪያ እዚህ ጋር ከነበረ አንግል ጋማ ብለን እንሰይመውና ጋማ ተፈጥሯል። ይሄኛው ኤች ነው በዚህ ሳይድ። በዚህ በኩል ደግሞ ዲስፕሌስድ የሆነው ቦታ በሶሊዱ የተለቀቀው ቦታ ደግሞ በኤክስ ከወከል ነው ምን ይሆናል ማለት ነው? ታን ቴታ እንላለን። ከዛ ታን ጋማ is equal to opposite over adjacent። ኦፖዚታችን ማን ነው? ኤክስ ነው። አድጀሰንታችን ማን ነው? ኤች ነው። ስለዚህ ሺር ስትሬን ከምን ጋር ተመሳሳይ ሆነ ማለት ነው? ሺር ስትሬን is equal to ኤክስ ኦቨር ኤች አርገን እናገኛለን ማለት ነው። ኤክስ ኦቨር ኤች አርገን ሺር ስትሬንን ማግኘት እንችላለን። በቀጣይ ደግሞ ቮሊዩም ስትረስ እና ስትሬን የሚለውን እንያ። በቀጥታ ከስሙ መረዳት እንችላለን። then this volume stress is a stress which causes volume deformation on an object and defined as the ratio of the change in the magnitude of the applied force to the surface area። አሁን ተመሳሳይ ነው። የስትረስ ፎርሙላ ምንም ጊዜ ፎርስ እና ከኤሪያ ጋር ነው ሪሌሽኑ ማለት ነው። አሁን እዚህ ጋር ከምን ጋር እናያይዘዋለን? ቮሊዩም ስትረስን ከፕሬሸር ጋር እናያይዘዋለን። ብዙ ጊዜ ቮሊዩም እና ፕሬሸር ያላቸው ሪሌሽን ታውቃላችሁ። ምንድነው ሪሌሽናቸው? ኢንቨርስ ነው ዳይሬክት ነው? ኢንቨርስ ፕሮፖርሽናሊቲ ያላቸው። ቮሊዩም ሃዝ አን ኢንቨርስ ፕሮፖርሽናሊቲ ዊዝ ፕሬሸር ነው። ያ ማለት ፕሬሸር ሲጨምር ቮሊዩም ይቀንሳል፣ ቮሊዩም ሲጨምር ደግሞ ፕሬሸር ይቀንሳል ማለት ነው። ኢንቨርስ ፕሮፖርሽናሊቲ ስላላቸው። ከዛ ቮሊዩም ስትረስ ቼንጅ ኢን ኤፍ ኦቨር ኤሪያ ይኖረናል። ይሄ ፎርስ ኦቨር ኤሪያ ደግሞ የፕሬሸር ፎርሙላ ነው። ቼንጅ እዚህ ጋር ስላለን ግን ፕሬሸሩ ምን ይሆናል? ቼንጅ ኢን ፕሬሸር ይሆናል ማለት ነው። አሁን ቮሊዩም ስትሬንን ደግሞ ጀስት ከሌሎቹ ጋር በተመሳሳይ ፎርሙላ ነው የምንገልጸው። ቼንጅ ኢን ቮሊዩም ኦቨር ቪ ኖት አድርገን እንገልጻለን ማለት ነው። አሁን ስዕሉን ተመልከቱ እስኪ። የመጀመሪያው ኢኒሺያል ቮሊዩሙ አለ። ይሄ ከውጭ የምታዩት ቮሊዩሙ ኢኒሺያል ቮሊዩም ነው። መጀመሪያ እንደዚህ አይነት ሼፕ ነበረው ያለን ኪዩብ ማለት ነው። ከዛ ምን ተደረገ? ፐርፐንዲኩላር ፎርስ አፕላይ ሆነ። ከሰርፌሱ ጋር ፐርፐንዲኩላር የሆነ ፎርስ አፕላይ ሲሆን ኪዩቡ ምን ሆነ? ሽሪንክ ነው ያደረገው። ቮሊዩሙ ምን ሆነ? ዲክሪዝ አደረገ። then volume decreases, volume decreased። ቮሊዩም ዲክሪዝ አደረገ ማለት ፕሬሸር ምንድነው የሚሆነው? ኢንክሪዝ ነው የሚያደርገው። ፕሬሸር ኢንክሪዝ ያደርጋል። ቮሊዩም በቀነሳችሁ ቁጥር የዛን ማተር ፕሬሸሩን ትጨምራላችሁ። ፕሬሸሩ ኢንክሪዝ ያደርጋል ማለት ነው። ቀጥሎ የምናየው ኢላስቲሲቲ ሞጁለስ የሚለው ነው። እዚህ ጋር አንድ ኮንሰፕት ብቻ ላሳያችሁና ሌላው ፎርሙላው ስትሬት ስለሆነ ብዙ የሚያስቸግራችሁ ነገር አይደለም። ኢላስቲሲቲ ሞጁለስ ልክ እንደ ፍሪክሽናል ፎርስ is proportional with normal force የሚል ፕሮፖርሽናሊቲ አላችሁ። ይሄንን ፕሮፖርሽናሊቲ ሪሌሽን ወደ ማቴማቲካል ፎርሙላ ለመቀየር ምን ታስገባላችሁ? ፕሮፖርሽናሊቲ ኮንስታንት ታስገባላችሁ። ከዛ ምን ታገኛላችሁ? frictional force is equal to proportionality constant mu times normal force አድርጋችሁ ታስገባላችሁ። ይሄ እቺ ሚው ምን ትባላለች? ፕሮፖርሽናሊቲ ኮንስታንት ትባላለች። ልክ the same is true for elasticity modulus። elasticity modulus እንደማን ነው የሚያገለግለው እዚህ ውስጥ? እንደ ሚው ነው። ፕሮፖርሽናሊቲ ኮንስታንት ነው ኢላስቲሲቲ ሞጁለስ። የማና የማ የስትረስ እና የስትሬን ፕሮፖርሽናሊቲ ኮንስታንት ነው። ከዲፎርሜሽን ጋር የሚገናኝ ከፍሪክሽን ጋር የሚገናኝ፣ ይሄ ደግሞ ከዲፎርሜሽን ኦፍ ማተር ጋር የሚገናኝ ነው ኢላስቲሲቲ ሞጁለስ ማለት ነው። ከዛ ምን አድርጋችሁ ነው የምታስቀምጡት? አሁን ወደዚህ ስታመጡት ስትረስ is directly proportional with strain ነው። ይሄንን ወደ ፎርሙላ ስትቀይሩት ስትረስ is equal to elasticity modulus times strain
ታይምስ ስትሬን። አሁን አያችሁ ኢላስቲክ ሞጁለስ እንደምናገለግለ ማለት ነው። እንደ ፕሮፖርሽናሊቲ ኮንስታንት ነው ያገለግለው ማለት ነው። ከዛ ከዚህ ሪሌሽን ውስጥ ከዚህ ፎርሙላ ውስጥ ለኢላስቲክ ሞጁለስ ፎርሙላ ስታወጡ የቱን ታገኛላችሁ? ይሄን ታገኛላችሁ ማለት ነው። ኢላስቲሲቲ ሞጁለስ ኢኳል ቱ ስትረስ ኦቨር ስትሬን ታገኛላችሁ ማለት ነው። አሁን ይሄን ኮንሰፕት ከያዛችሁ በኋላ ይሄን አይዲያ ከያዛችሁ በየኮንፊግሬሽኑ 3 አይነት ኢላስቲክ ሞጁለስ ወይ ደግሞ ፕሮፖርሽናሊቲ ኮንስታንት ይኖረናል ማለት ነው። ሌንግስ ከሆነ ቴንስል ከሆነ ያንግስ ሞጁለስ ይኖረናል። አሁን እዚህ ጋር ያንግስ ሞጁለስ ይኖረናል። ሌንግስ ከሆነ ያንግስ ሞጁለስ ሁሉም ሪሌሽናቸው ሁሉም ፎርሙላቸው ስትረስን ለስትሬን በማካፈል የምናገኘው ነው። ስትረስን ለስትሬን እያካፈል የምናገኘው ሞጁለስ ነው። ኢላስቲሲቲ ሞጁለስ ይሰጠናል ማለት ነው። ሶስቱንም እንደዛ ያደርጋችሁ ታገኛላችሁ። ግን በሶስቱም ኬዝ ሶስቱንም እንደዛ ያደርጋችሁ ታገኛላችሁ። ግን በሶስቱም ኬዝ አንድ እዚህ ጋር በደንብ የምታተኩሩበት ፖይንት ምንድነው? ኢላስቲሲቲ ሞጁለስ ሲጨምር ሬዚስታንስ ፎር ዲፎርሜሽን ይጨምራል ነው ይቀንሳል ብላችሁ የምታስቡት? አሁን እዚህ ጋር ሶስቱም ስር አንዳንድ ፖይንት አስቀምጬላችኋለሁ። a high value of Young's modulus points to a material that doesn't stretch easily የአንድ ማቴሪያል Young's modulus ሃይ ከሆነ ምን አይሆንም ማለት ነው? በቀላሉ ስትሬች አይሆንም። Young's modulus ሃየር ከሆነ ለሶስቱም ተመሳሳይ ነው። የሺር ሞጁለስ ጋም ከሄዳችሁ ለሺር ሞጁለስም ስታዩ ሃየር ሺር ሞጁለስ ካለው እዚህ ጋር ተመልከቱት። a material having a large shear modulus is difficult to bend and higher shear modulus ያለው ሰርፌስ ወይ ደግሞ የሆነ ሺት ካላችሁ ይሄን በቀላሉ ቤንድ ማድረግ አትችሉት። ይሄን በቀላሉ ማጣመም አትችሉትም ማለት ነው ይሄን ሰርፌስ። ምክንያቱም ሺር ሞጁለሱ ሃየር ስለሚሆን በቀላሉ ማጣመም አትችሉም። ስለዚህ ሺር ሞጁለስ የምን ሜዠር ነው ማለት ነው? is the measure of rigidity of the body ነው ማለት ነው። ይሄ አንድ ጥሩ ማሳያችሁ ነው። ዘን ቀጣዩ ደግሞ የበልክ ሞጁለስ ይሄም ተመሳሳይ ነው። የበልክ ሞጁለስም ሲሆን a material having large bulk modulus doesn't compress easily በሶስቱም ኬዝ ይሄ ፕሮፖርሽናሊቲ ኮንስታንት የሌንግዝም የኤሪያም የቮሊዩምም ወይ ደግሞ የያንግስ ሞጁለስ የሺር ሞጁለስ እና የበልክ ሞጁለስ ማግኒቲዩዱ ሃይ ከሆነ ሬዚስታንስ ፎር ዲፎርሜሽኑ ምን ይሆናል ማለት ነው? ሃየር ይሆናል ማለት ነው። እዚህ ጋር አንድ ተጨማሪ ነገር ሞጁላችሁ ላይም አለ። ኔጌቲቭ ሳይን አለች። እዚህ ጋርም ኔጌቲቭ ሳይን አለች። እዚህ ጋር ኔጌቲቭ ሳይን አለች። ማቴማቲካሊ ዲራይቭድ የሆነች ሳይን አይደለችም፣ ግን ፊዚካል ባክግራውንድ ነው ያላት። ምንድነው? ቅድም እንዳልነው ፕሬሸር ሲጨምር ቮሊዩም ምን ይሆናል ብለናል? ይቀንሳል ብለናል። ያ ማለት ቼንጅ ኢን ፕሬሸር ኔጌቲቭ ከሆነ ቼንጅ ኢን ቮሊዩም ምን ይሆናል? ፖዚቲቭ ይሆናል ማለት ነው። አያችሁ? ስለዚህ እቺን ኔጌቲቭ እዚህ ጋር ካላስቀመጥን ለምሳሌ የለችም ብላችሁ ብታስቡ ይሄ ኳንቲቲ እዚህ ጋር ካልኩሌት አድርጋችሁ የምታገኙት ኳንቲቲ ምን ይሆናል ማለት ነው? ኔጌቲቭ ይሆናል። ወይ ከቼንጅ ኢን ፒ የሚመጣ ኔጌቲቭ ወይ ደግሞ ከቼንጅ ኢን ቪ የሚመጣ ኔጌቲቭ ይኖራቸዋል። አስ ሪዘልት በልክ ሞጁለስ ምን ይሆናል ማለት ነው? ኔጌቲቭ ፊዚካል ኳንቲቲ ሊሆንባችሁ ነው። ነገር ግን በልክ ሞጁለስ it is always a positive physical quantity ነው። ያንን always positive physical quantity እንዲሆንልን ደግሞ ምን እናደርጋለን? እዚች ጋር ኔጌቲቭ ሳይን እናስገባና ኔጌቲቭዋ በኔጌቲቭዋ እንድትጣፋ አድርገን ምን እናገኛለን? always በልክስ ሞጁለስ ምን እንዲሆን እናደርጋለን ማለት ነው? ፖዚቲቭ። always b is positive። ይሄ ምንድነው? always ነው ማለት ነው። always b is negative positive physical quantity። ስለዚህ ተመልካቾቼ ለዛሬ በክፍል 1 ይሄንን ያክል ካየን በክፍል 1 ሞር ኦፍ ኢንትሮዳክሽን ላይ ነው ያተኮርነው። ምክንያቱም
ኮንቴንቱ ሰፊ ነው፣ ግን መጽሐፋችሁ ያካተታቸው ኮንቴንቶች አነስ ይላሉ። ለፈተና ደግሞ ሰፋ አድርጋችሁ መዘጋጀት ስላለባችሁ ያው ባክግራውንድ ኮንሰፕቶችን ልትይዙ ይገባልና በዛ ልክ ትንሽ ሰፋ አድርገን ለማየት ሞክረናል። በቀጣይ ደግሞ እነዚህን በክፍል 2 ፓርት 2 ላይ እነዚህን ኮንሰፕቶች ኢንዲቴል ለማየት እንሞክራለን። ስለ ፕሬሸር፣ ስለ አርቺሜዲስ ፕሪንሲፕል እና ስለ በርኒውሊስ ፕሪንሲፕል ለማየት እንሞክራለን በክፍል 2 ማለት ነው። በክፍል 3 ደግሞ ኤክሰርሳይሶችን እንሰራለን። የተለያዩ ኤግዛምፕሎችን እያመጣን በክፍል 3 ደግሞ ኤግዛምፕሎችን እንሰራለን። አጠቃላይ ቻፕተር 3 ላይ ሊካተቱ የሚገባቸው ኤግዛምፕሎችን አምጥተን እንሰራለን በክፍል 3። ቀጣይ ክፍል እንዲደርሳችሁ ላይክ፣ ሼር እና ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ካላደረጋችሁ አዲስ የሚለቀቁ ቪዲዮዎች አይደርሷችሁም። ሰብስክራይብ ካላደረጋችሁ ያ የግድ ነው። አካውንት ከሌላችሁም ክሬት እያደረጋችሁ ሰብስክራይብ አድርጉ። ይሄ ቻናል በዚሁ የሚያበቃ አይደለም። በቀጣይ በሁለተኛው ሴሚስተርም ጠቃሚ ፕሮግራሞችን የምንሰራበት ቻናል ስለሆነ ለቀጣይ ስለሚጠቅማችሁ ሳይን ኢን እያደረጋችሁ ሰብስክራይብ ማድረግ አትርሱ። ለዛሬ ለነበረን ቆይታ አመሰግናለሁ። መልካም ቆይታ